ማንኛውም ይሄንን እንደማድረግ ጠቅላይ ሚኒስትር አብይ ሰራዊት ልከዋል፣ ኮማንዶች ልከዋል። ይህን ጥያቄ እንኳ አምባሳደር ስዩም ቢመልሰው ነበር ምሻል። ምክንያቱም የውጭ ጉዳይ እና የብሔራዊ ደህንነት ፖሊሲ ግንቦት 20 ድል ከተጎናጸፍም በኋላ ከመጡት የሀገሪቱን በአፍሪካም ይሁን በዓለም አቀፍ ደረጃ ያላትን ሚና በደንብ አጉልተው ካወጡትና በጸረ ድህነት ትግላችንም ሆነ በኢኮኖሚ መስክ በማህበራዊ መስክ ላስገኘናቸው ድሎች እንደ አንድ መልካም አጋጣሚ የሚቆጠር የውጭ ጉዳይና የብሔራዊ ደህንነት ፖሊሲያችን በግልጽ ያስቀመጣቸው ነገሮች ናቸው። ስለዚህ ከነዚህ ፖሊሲው ከመውጣቱም ከአፈጻጸሙም አንጻር ረጅም ጊዜ የሰራበት ከሆነ አንጻር እንዳልኩት አምባሳደር ስዩም በዚህ ጉዳይ ላይ ሰፋ ያለ ነገር ሊናገር እንደሚችል ይገባኛል። ግንቦት 20 ስርዓት ለውጥ አመጣ ሲባል የአስተሳሰብ ለውጥ ቀደም እንዳልኩት ውጭ ጉዳይና የብሔራዊ ደህንነት ፖሊሲያችን በግልጽ የሚያስቀምጠው ኢትዮጵያን ለድህነት፣ ለሰላም እጦት፣ ለችግር ለዘመናት የዳረጉ ነገሮች ሁለት ካቴጎሪ ነው የሚያስቀምጣቸው። ለእነዚህ ችግር የነዚህ ሁሉ ችግር ምንጭ ብሎ የሚያስቀምጠው ድህነትና ኋላቀርነታችን በአንድ በኩል ብዙነታችንን ማስተናገድ የሚችል ዲሞክራሲያዊ ስርዓት አለመኖሩ በሌላ በኩል የሚለው ሶ እንደ ሀገር የጸጥታ ቻሌንጆቻችን ከውጭም ይሁን ከቅርብ ሊኖሩ የሚችሉ የስጋት ምንጮቻችን በዋናነት በእነዚህ ትዊን ቻሌንጆች ዙሪያ በእነዚህ መንታ ፈተናዎች ዙሪያ ነው። ድህነትና ኋላቀርነታችን የተጋላጭነታችንም ምክንያት ነው። ብዙነታችንን የሚያስተናግድ ዲሞክራሲያዊ ስርዓት አለመኖሩም የዛ ነው ያክል ነው። ስለዚህ ሀገር ውስጥ ሊኖሩ የሚችሉ ግጭቶች፣ የውጭ ኃይሎች በእኛ ጉዳይ ላይ ሊኖራቸው ይችል የነበረው ጣልቃ ገብነት በዋናነት በእነዚህ ሁለት መንታ ፈተናዎች ዙሪያ የሚፈጠሩ ናቸው የሚል ክላሪቲ ነው የተፈጠረው የስርዓት ለውጥ ከዚህ ነው የሚጀምረው። የኢትዮጵያ ጠላቶች ታሪካዊ የሚባሉ ገሌ ገሌ የሚባሉ በስም የሚዘረዘሩ ጠላቶች ሳይሆኑ በዋናነት እነኚህን መነሻቸውን መድረሻቸውን በዋናነት ሀገር ውስጥ የሆኑ መንታ ፈተናዎች የመጋፈጥና ያለመጋፈጥ ጉዳይ ነው። ሰው የውጭ ጉዳይና የብሔራዊ ደህንነት ፖሊሲው እርግጥ ከህገ መንግስቱ የሚቀዳ ነው። የግንቦት 20 ትልቅ ትሩፋት ተብሎ መቀመጥ ያለበት ህገ መንግስቱ ነው። የህገ መንግስታዊ ስርዓት ቅድም ያልነውን ለኢትዮጵያውያን የዘመናት እርስ በርስ መተላለቅ፣ በጠላት በተደጋጋሚ መጠቃት ምንጭ ሊሆኑ ይችላሉ ተብሎ በግልጽ የተቀመጡት እነዚህ ድህነትና ኋላቀርነት በአንድ ወገን፣ ብዙነታችንን የሚያስተናግድ ዲሞክራሲያዊ ስርዓት አለመኖር በሌላ ወገን እነኚህን ሙሉ በሙሉ ለመፍታት የሚያስችል መሰረት ከማስቀመጥ አንጻር ትልቁ አቺቭመንት ትልቁ ሰክሰስ ተደርጎ የሚወሰደው ህገ መንግስቱ ነው። ከህገ መንግስቱ የሚቀዱት በርካታ ፖሊሲዎች በልማት በኢኮኖሚ እድገት ውስጥ ያስመዘገብናቸው ድሎች አንድ ማሳያ ሊሆን የሚችለው እንዳልኩት የውጭ ጉዳይና የብሔራዊ ደህንነት ፖሊሲያችን ነው። የውጭ ጉዳይና የብሔራዊ ደህንነት ፖሊሲያችን የስጋት ምንጮቻችን በዋናነት አገር ውስጥ ካሉብን ድክመቶች ነው ይመነጫሉ ብሎ የሚያምኑ። ስለዚህ እነዚህን አድረስ ለማድረግ እነዚህን ለመፍታት የምናደርጋቸው እንቅስቃሴዎች እዛው ሳለ በአካባቢው ውስጥ ያለ በአፍሪካ የሚሆን በመካከለኛው ምስራቅ በዓለም ደረጃ ያለንን ሚናም ዲፋይን ያደረግ የሚሄድ እንደሆነ በግልጽ ያስቀመጠ ነው። ሶ መንግስት ድህነትና ኋላቀርነት ለመፍታት በማህበራዊ ዘርፍ በኢኮኖሚ ዘርፍ ቀርጾ የሰራቸው በርካታ ፖሊሲዎች አሉ። እነዛ ፖሊሲዎች ውጤታማ ሆነው በእርግጥም ኢትዮጵያ ከድህነት ፖስተር ቻይልድነት ከረሃብ ፖስተር ቻይልድነት ከረሃብ ምሳሌነት ፈጣን ኢኮኖሚ እድገት እያስመዘገቡ ካሉ ሀገራት ተርታ መመደብ ችላለች። በመከላከያ ዘርፍም ቢሆን በዋናነት ትኩረት ማድረግ ያለብን የሀገር ውስጥ ችግሮቻችን ለግጭት ምክንያት ሊሆኑ የሚችሉ ለእርስ በርስ መባላት ምክንያት ሊሆኑ የሚችሉ የተጠቃሚነት፣ የፍትሀት ተጠቃሚነት፣ የመሰረተ ልማት፣ የማህበራዊ አገልግሎት መስፋፋት ወዘተ ጥያቄዎችን በመፍታት ላይ ትኩረት አድርገን መንቀሳቀስ መቻል አለብን። እነዚህን ከፈታን ተጋላጭነታችን የዛን ያክል ይቀንሳል። የውጭ ኃይሎች የሚባሉት በአንድ ወይም በሌላ መልኩ ኢትዮጵያ ጥቅማችን ትጎዳለች ብለው የሚያስቡ ኃይሎች በእኛ ጉዳይ ላይ ሊኖራቸው የሚችለው ጣልቃ ገብነት አጥፊነቱ የሚጨምረውም የሚቀንሰውም እነኚህን የውስጥ ችግሮቻችንን ለመፍታት ካለን ዝግጁነትና ካለን ፈቃደኝነት ጋር ተያይዞ ነው የሚል ጠንካራ አቋም የነበረው ነው። ስለዚህ ከመከላከያ አንጻር የተሰራው ስራ በዋናነት
ጣላቶች አሉንና እነሱን ለማንበርከክ በሚል ፖስቸሪንግ ሳይሆን ዋናው ጣላታችን ድህነት ነው፣ ዋናው ጣላታችን ኋላቀርነት ነው፣ ዋናው ጣላታችን ብዙህነታችንን ማስተናገድ የሚያስችል ዲሞክራሲያዊ ስርዓት አለመኖር ነው። በዚህ ላይ ተመስርተን የምንገነባው ሰራዊትም የህዝባችንን አስፒሬሽን በደንብ የሚያንጸባርቅ፣ የህዝባችንን ፍላጎት በደንብ የሚያንጸባርቅ፣ የህዝባችን ብዙሃነት በደንብ የሚያንጸባርቅ፣ የዛን ያክል ደግሞ ዋናው ስራው ኢኮኖሚውን እየበላ ኢማጂነሪ ጠላት ከውጭ ሲመጣ ታንክና መድፍ ይዞ መከላከል ሳይሆን ያለውን ጠመንጃ መያዝ እንደተጠበቀ ሆኖ አገር ውስጥ የሚኖርን ማንኛውም የግጭትና የመጠፋፋት ምክንያቶችን ለማስወገድ በሚደረገው እንቅስቃሴ ውስጥ ዘብ ሆኖ የልማትና የሌሎች እንቅስቃሴዎቻችንን በደንብ በሙሉ ትኩረት መስራት የሚያስችል ሁኔታ የሚፈጥር ነው። ሰው በአካባቢ ውስጥ ከዛ በኋላ የፈጠረው ነገር የእኛ መልማት የሚያሰጋቸው የነበሩ ጎረቤቶች ሳይቀር የእኛ የቁጥራችን መብዛት የህዝባችን ቁጥር መብዛት እንደ ስጋት ሊወስዱ ይችሉ የነበሩ ከዛ ፊትም ከዛ ፊት ከግንቦት ሀያ በፊት በነበረው ስርዓትም አንዱን የተነፋ ጎማ አስተነፍሳለሁ፣ አንዱን ይህን እናደርጋለሁ፣ ሚሳይል አምርቼ ይህን እናደርጋለሁ የሚል ቤሊጀረንት የሆነ አካሄድ ሳይሆን በዋናነት እኛ መልማታችን ከትልቅ ገበያ ከመሆናችንም አንጻር መልካም አጋጣሚ ነው ብለው የሚያምኑ ጎረቤቶች መፍጠር በመቻላችን ለመስፋት ለማደግ ባደረግነው እንቅስቃሴ ገበያ እንፈልጋለን፣ መንገድ እንሰራለን፣ ኢንፍራስትራክቸር ያስፈልገናል፣ ወደቦች ያስፈልጉናል። እነኚህ ሁሉ እነዚህን ለማሳካት በተደረጉ እንቅስቃሴዎች ተሰሚነታችን እየጨመረ ግን ደግሞ እንደተባለው መከላከያ ኃይላችን ዋናው የትኩረት አቅጣጫው እነኚህን ጎረቤቶች ፖቴንሻል ወዳጆች መሆን የነበረባቸውን ጎረቤቶችና ራቅ ያሉ እንትኖች ሊወሩን ይችላሉ የሚል የተለየ ፓራኖያ ውስጥ ገብቶ መንቀሳቀስ ሳይሆን በዋናነት ለኢኮኖሚ እድገቱ አስቻይ የሚባሉ ሁኔታዎችን መፍጠር ላይ ትኩረት ያደረገ ነው። ይህን ማድረግ መቻላችን ወዳጆቻችንም ጨምረናል። አት ሴም ታይም ወዳጆቻችን ችግር ውስጥ ሲገቡ፣ ጎረቤቶቻችን ችግር ውስጥ ሲገቡ ምናልባት በሰላም ማስጠበቅ ታሪክ ልዩ ሊባል የሚችል በአንድ ጎረቤት ሀገር ጉዳይ ላይ ሙሉ ኃላፊነት ለአንድ ጎረቤት ሀገር የተሰጠበት ለምሳሌ የአብይን ሁኔታ የወሰደን እንደሆነ በሌሎችም የሰላም ማስጠበቅ እንቅስቃሴዎች ጉልህ ሚና ለመጫወት ችለናል። ዋናው በመከላከያ ውስጥ መከላከያን ለመገንባት የተደረገው ጥረት ወደድንም ጠላንም ቅድም እንዳልኩት ነው። የኢኮኖሚ እድገት ፖሊሲዎቻችን ለኢኮኖሚ እድገት ተብሎ የማህበራዊ እድገት ብለን ያመጣናቸው ፖሊሲዎች ከውጭ ጉዳይ ደህንነት ፖሊሲዎችም ጋር ያላቸው ኢንተርፌስ በጣም የሚገርም ነው። ኢንተርፌሱ አሁንም ቢሆን ሁሉም ፖሊሲዎቻችን ትኩረት የሚያደርጉት እነዚህን መንታ ፈተናዎች የሚባሉት ድህነትንና ኋላቀርነትን በአንድ በኩል ብዙነትን ማስተናገድ የሚያስችል ዲሞክራሲያዊ ስርዓት አለመኖርን በሌላ በኩል አድረስ ለማድረግ በምናደርጋቸው ጥረቶች የሚወሰዱ ናቸው የሚል ነው። የዛ ውጤትም ጭምር ነው። መከላከያ ኃይላችን ጥይት ተተኮሰ ብሎ ጥይት ለመተኮሱ ይሯሯጥ ሳይሆን በተቻለ መጠን ለልማት የሚደረጉ እንቅስቃሴዎችን የሚያግዝ የህዝቦችን አስፒሬሽን ተረድቶ የህዝቦችን ጥያቄ ለመመለስ በሚደረጉ እንቅስቃሴዎች የሚተጋ ሰራዊት ነው መሆን ይቻለው። ይህ ማለት ችግሮች አልነበሩም ማለት አይደለም። ቢያንስ ግን በዚህ ጉዳይ ላይ ትኩረት አድርገን በመስራታችን በመጠኑ በሳይዙ ልክ ጦርነት እየፈለገ ጦርነት እያሸተተ ወንድነት አሳያለሁ ሱሪ አሳያለሁ የሚል ሳይሆን በዋናነት የጎረቤቶቻችን ሰላም የእኛም ሰላም ነው፣ የጎረቤታችን መጠቀም የእኛም መጠቀም ነው ብሎ የሚያምን አስተሳሰብ ያለው ኃይል ነው መገንባት የተቻለው። ከዛ በፊት በነበረው መንግስት ውስጥ የነበረው ቁጥር ያው ማንም ያውቋል። በመቶ ሺዎች ምናልባትም በሚሊዮኖች የሚቆጠሩ ሰራዊት ተይዞ የሀገሪቱንም ደህንነት የሀገሪቱንም ሰላም ማስጠበቅ ያልተቻለበት ሁኔታ የነበረው የዛን ፍራክሽን ገንብተን ግን የሀገሪቱን ሰላም በአስተማማኝ ሁኔታ መጠበቅ የተቻለበት ሁኔታ መፍጠር የተቻለው በዋናነት የብሔራዊ ደህንነትም ሆነ መከላከያ የውጭ ግንኙነት ፖሊሲያችን የልማት ፖሊሲያችን ህገ መንግስቱ ካስቀመጠው የህዝቦች አስፒሬሽን መመለስ የህዝቦችንም ፍላጎት የማሟላት የኢትዮጵያን መንታ ፈተናዎች የመፍታት አካሄድ ጋር ኮንሲስተንት ሆኖ የሄደ አካሄድ ስለተከተል ነው የሚል ነገር ማንሳት ይቻላል። በተለይ በነገራችን ላይ አሁን በሀገሪቱ ምናልባትም ባለፉት 27 ዓመታት የተመዘገቡት የዲፕሎማሲ ስራዎች በዋናነት የውጭ ጉዳይ ፖሊሲው ዋናው አስኳል እንደሆነ እንግዲህ ለማየት ችለናል። እንደው ከዚህ ጋር ተያይዞ ግን ከዚህ ከተሰራው የዲፕሎማሲ ስራ እንደ ኢትዮጵያ ምንድን ነው ያገኘችው? ምን እንደተጠቀመች የሚለው ነገር እስኪ እናንሳ። አሁን አምባሳደር በደንብ አንስቶታል። ፖሊሲው የመጀመሪያ ማዕከል ያደረገው የኢትዮጵያን የቆዩ ችግሮች መንፈታው ኢትዮጵያን ስናውቅ ነው የሚል ነው። ኢትዮጵያ ችግሮቿን ወደ ውጭ በማማተር መንፈታው ችግር የለም።
ሶ መነሻ አላቸው። ሀገራዊ ቁጭት አንድ ትልቅ መነሻ ነው። ልማትና ዲሞክራሲን ማረጋጋት አንድ መነሻ ነው። ግድት ባለው ሰላም መፍጠር ሲሪየስ መነሻ ነው። እነኚህ ነገሮች ለመስራት አብዛኛው አሳይመንት ሀገር ውስጥ የሚሰራ ነው። ከዛ ጎረቤቶቻችን ጋር እኛን እንደ ስጋት ሳይሆን እንደ ገበያ ባይዘው የህዝብ ሼር እናደርጋለን። በግልጽ የሚያስቀምጠው ህዝብ ሼር እናደርጋለን፣ ቋንቋ ሼር እናደርጋለን፣ ሌጋሲ ሼር እናደርጋለን፣ የተፈጥሮ ሀብቶች ሼር እናደርጋለን። ወንዞች አሉ የሚያገናኙ፣ ህዝቦች አሉ የሚያገናኙ። ይህንን ሀብት እንደ ስጋትን ምንጭ ነው የምንጠቀምበት ወይስ እንደ ተጨማሪ የማደጊያ? እንግዲህ ይህንን ነው ክሊር ያደረገው የሀሳብ በዋናነት ኢትዮጵያ ውስጥ ሊኖሩ የሚችሉ ግጭቶች ከድህነት የሚመነጩ ከኋላቀርነት የሚመነጩ ግጭቶች ናቸው። ከድምፅ አልባነት የሚመነጩ ግጭቶች ናቸው። ከፍትሐዊ ተጠቃሚነት የሚመነጩ ግጭቶች፣ እነዚሁ ላይ ትኩረት አድርገን እንስራ ተባለ። ቅድም እንደተባለው ይሄን በሀገር ውስጥ ደረጃ ይሄንን ካረግን እያንዳንዷን ቀን ለልማት፣ እያንዳንዷን ቀን ለሰላም፣ እያንዳንዷን ቀን ለመሰረተ ልማት ግንባታ፣ እያንዳንዷን ቀን ለማህበራዊ አገልግሎት መስፋፋት በዋል ቁጥር ቅድም እንደተባለው ከውጭ ግንኙነት አንጻር ይህንን የሚጠቅሙ ግንኙነቶች ነው ማዳበር የተጀመረው። ሶ ጅቡቲ ጋር ያለን ግንኙነት ዲፋይን መደረግ ያለበት ለእነዚህ ካለው ጠቀሜታ አንጻር ነው። ጠላትና ወዳጅነት የሚባለው ዴፊኒሽን የሚመነጨው ለድህነትና ለዲሞክራሲ ስርዓት ግንባታ፣ ለጸረ ድህነት ትግላችንና ለዲሞክራሲ ስርዓት ግንባታ አስተዋጽኦ የሚያደርግ አንድ ግራምን ቢሆን አስተዋጽኦ የሚያደርግ ወገን ካለ እሱ ጋር እንደ ወዳጅ እንሰራለን ነው። ሰው የመጀመሪያ ትኩረት ያደረገው አካባቢውን ነው። ቅድም እንደተባለው ሪቫይታላይዝ ይደረግ ኢጋድ ሲባል ኢጋድ የአንበጣና የበረሃ እንትን መከላከል ላይ ትኩረት አድርጎ ነበር የሚሰራ። አሁን ግን ቅድም ስዩም እንዳለው በሁል በእነዚህ መሰረታዊ የሚባሉ ምንድን ነው በንዑስ ቀጠናው ውስጥ መኖር ስላለባቸው የሰላም፣ የደህንነት፣ የመሰረተ ግንባታ ዝርጋታ፣ የልማት የሁሉም እንቅስቃሴዎች መነሻ ሆኖ ማገልገል መቻል አለበት፣ ምንድነው መድረክ ሆኖ ማገልገል መቻል አለበት የሚል ጠንካራ አቋም ይዛ ኢትዮጵያ በመንቀሳቀሷ ሁሉም ሀገሮች ኢትዮጵያን እንደ ስጋት የሚያዩበት ሁኔታ ተቀርፎ ጠንካራ ወዳጅነት መሰረት ጀምርበት እንደተባለው የኢንፍራስትራክቸር ዝርጋታ አለ። ይሄ ግንኙነት ኢጋድን ማዕከል ያደረገ ኢጋድ ደግሞ አፍሪካ እንደ ኮንቲነንት እንደ አህጉር አንድ ለመሆን በምታደርገው እንቅስቃሴ ውስጥ እንደ አንድ ቢልዲንግ ብሎክስ የሚሏቸው አሉ። ሪጂናል ኢኮኖሚ ኮሚኒቲስ የሚሏቸው የዛ አንድ አካል ነው። የምስራቅ አፍሪካ ኢኮዋስ አለ በምዕራብ እነኚህ ተሰባስበው ለአፍሪካ ህብረት ፖለቲካልም ኢኮኖሚክም ህብረት ለመፍጠር ለሚደረጉ እንቅስቃሴ እንደ አንድ ትልቅ ተቋም ነው መቆጠር ያለበት። ስለዚህ ከዚህ አንጻር ኢትዮጵያ ዋና ትኩረቷ የሀገር ውስጥ ስራዋ፣ ከዛ ባልተናነሰ ከጎረቤቶቿ ጋር ያላት ግንኙነት በሁሉም መልኩ የተሳሰረ ሆኖ የአፍሪካን ማዕከል በመሆኗ ከአፍሪካ ለአፍሪካ ነጻነት እንቅስቃሴ ትልቅ አስተዋጽኦ ያደረገችም ሀገር በመሆኗ አሁን ደግሞ አፍሪካ እንደ አፍሪካ ከድህነት ከእጅ አዙር ቅኝ አገዛዝ ውስጥ ከምንላቸው ከኒዮ ሊበራል ተጽዕኖ ለመላቀቅ በምታደርጋቸው እንቅስቃሴዎችም ጭምር ኢትዮጵያ የመሪነት ሚና መጫወት ጀመረች። ከዚህ ነው የመነጨው። ለራስ የነፈከውን ለጋስነት ለማንም አትሰጥም። ለራስህ ዜጎች ለጋስ መሆን ስትጀምር፣ ለራስህ ዜጎች በዚህ ደረጃ ልሁን ድህነት እንፍታ ብለህ ስትንቀሳቀስ የሁሉም ሀገራት ሞሮለስ አስፒሬሽን ተመሳሳይ መሆኑን መረዳት አይቀርም። ሶ ከአፍሪካ አንጻርም ኢትዮጵያ የመሪነት ሚና መጫወት የቻለችበት ምክንያት ከዚህ አጀንዳዋ ከዶሜስቲክም ከሪጅናል አጀንዳዋም ጋር ቀጥታ ቁርኝት ያለው አካሄድ ስለነበረ ነው። ሶ ቀላል ነበረ። ኢትዮጵያ በሰላም አስከባሪ ስለምንልክ ብቻ ሳይሆን በኔፓድ የሚባለው በአፍሪካ እድገት አዲስ ኢኒሽቲቭ የሚባለው ውስጥ የነበራት የመሪነት ሚና ማለት ለግለሰቦች የሚሰጥ አይደለም። እንደሚታወቀው ጠቅላይ ሚኒስትር መለስ እና አቶ ስዩም በነበራቸው ፐርሰናል ብቃት ላይ ብቻ የተመሰረተ አልነበረም። ኢጋድ ወክሎ ጠቅላይ ሚኒስትር መለስ ሲሄድ ወይ አፍሪካ ህብረትን ወክሎ ሊቀመንበር ስለነበር አይደለም። የአፍሪካ ህብረት G8 ስብሰባ ላይ G20 ስብሰባ ላይ ሲሄድ ጠቅላይ ሚኒስትር መለስ ብቻ አይደለም፣ ጠቅላይ ሚኒስትር ኃይለማርያም መጨረሻ ላይ ይሄድ ነበረ። የሚጠሩት በግል ብቃታቸው ብቻ ተደርጎ የሚወሰድ ከሆነ በጣም ስህተት ነው የሚሆነው። በተግባር የህዝብን ኑሮ መለወጥ ያስቻሉ ፖሊሲዎች ቀርጸው በተግባር ህዝብ ሊለወጥ እንደሚችል እርዳታ የለቀሙ በፓርቲ መደገስ ሳይሆን
በሚታዩ ፖሊሲዎች ላይ ተመስርቶ የህዝቦችን ህይወት መለወጥ እንደሚቻል በተግባር ያረጋገጡ የሚሰብኩትን መኖር የቻሉ መሪዎች መሆናቸውን በተግባር ስላሳዩ። ስለዚህ G8 ድህነትን ለመፍታት እርዳታ እየሰጠን አልቻልንም። ምንድን ነው የሚሉት? የአፍሪካ ሀገሮችን በኩኪ ዊ ዶንት ትራስት ዊዝ ዘ ኩኪ ጃር ይላሉ። የከረሜላ ማስቀመጫውን ሰጥተን አናምናቸውም ነው የሚሉት። ዘራፊዎች ናቸው ነው የሚሉት። ሶ ኖ መተጋገዝ ማለት ፓርትነርሺፕ እንደሆነና ነሰሰርሊ የአሜሪካ የአፍሪካ መንግስታት የማድረግ አቅም ልማት የመፈጸም አቅም እስከ ተጠናከረ ድረስ መልካም ለህዝቦቻቸው መልካም የሚሹ መንግስታት እስከ ኖሩ ድረስ እርዳታ በመምጣቱ እገዛ በመምጣቱ ብቻ ወደ ዘረፋ የሚገባት ምክንያት የለም ብሎ ሲንግል ሃንድል መሟገት የቻለ መንግስት መፍጠር ስለተቻለ ነው። ሶ በየመድረኩ በልማት ጉዳዮች ላይ፣ በጸረ ድህነት አጀንዳ ላይ፣ በክላይሜት ምንድን ነው በአየር ንብረት ለውጥ ላይ በወዘተ ላይ ኢትዮጵያ ዓለምን ወክላ አፍሪካን ወክላ በዓለም አቀፍ ደረጃ ስትከራከር ዋናው መነሻ ክርክሩን የመራው ጠቅላይ ሚኒስትር የመከራከር አቅም ብቻ አይደለም፣ በተግባር ያንን ለማሳየት የሚያስችል ፖሊሲ ይዞ መንቀሳቀስ። ለዛ ነው ኢትዮጵያ ይሄን ፖሊሲ ይዛ ይሄንን ፖሊሲ ተግባራዊ አድርጋ በጎረቤቶች ደረጃ ስለ ሰላም ሲወራ ስለ ሴኩሪቲ ኢትዮጵያ የምትጠራበት ምክንያት ጠንካራ ለማንም ለምንም የማይበገር መከላከያ ሰራዊት ገንብቻለሁ ብላ የታንክ ትርኢት ስላቀረበች አይደለም፣ የሚሳይል ጋጋታ ስላስቀመጠች አይደለም። ከጎረቤቶች ጋር የሚያቆራኙን ነገሮች ናቸው የሚበልጡት፣ የሚያቀራርቡን ነገሮች ናቸው የሚበልጡት። በእነዚህ ላይ ከሰራን የራሳችንንም ሰላም እናስጠብቃለን፣ የአካባቢው ሰላም እናስጠብቃለን የሚል ግን ደግሞ ከእሱ ጋር መሄድ ደግሞ ለልማት ስራችንም ለጸጥ ሰላም ቅድም እንደተባለው መነሻውም ሰላምም ልማትም ዴሞክራሲም ማረጋገጥ እስከሆነ ድረስ የመከላከያ የደህንነት ፖሊሲያችን ስትራቴጂያችንም እሱን የሚመጥን ትኩረት አድርገን መንቀሳቀስ አለብን ይላል። ስለዚህ በስራስ በጸጥታ ዘርፍ በልማት ዘርፍ የነበረን ተሰሚነት የሚመነጨው ከነዚህ ግንቦት 20 ቅድም እንዳልነው ከግንቦት 20 ጋር እያያይዘን የመጣናቸው ስለሆኑ እነዚህ መሰረት አድርጎ ከተቀረጹ ፖሊሲዎች ስኬታማነት ነው የሚመነጨው። ለዛ ነው ኢሚዲየትሊ ኢትዮጵያ ከነዚህ ፖሊሲዎች የሚታዩ የሚባሉ ውጤቶች ቅድም እንደተባለው ኢጋድን የማፍረስ ሂደት ቀላል አብነት መጥቀስ ይቻላል። በጣም አስደንጋጭ ነው። አሁን ባለው ሁኔታ ኢጋድ እኔ አንዳንድ መድረኮች ይገኛለሁ እና ይከብድሃል ኢትዮጵያ ምንድን ነው የምትፈልገው የሚል ክላሪቲ የላቸው። አንዳንዶቹ ወደ መሳለቅ የሚደርሱበት ደረጃ አለ። አንድ ምሳሌ እሱ ሰው በተደጋጋሚ ቃርቃር ኪሎ መስማት ያለበት ምሳሌ አለ። በኢትዮ ኤርትራ ጉዳይ እንደሚታወቀው በአፍሪካ ህብረት ታሪክ የአምሳ ምናምን አመት ታሪክ አባል ሀገርን ዩናይትድ ኔሽንስ ሴኩሪቲ ካውንስል ደረጃ ማዕቀብ ይደረግባት ብሎ ጥሪ አድርጎ አያውቅም። ሞሮኮን እንኳ አገደ እንጂ በሞሮኮ ከሰሃራዊ ጋር በተያያዘ ሞሮኮን አግዶ ነው። ሞሮኮ ራሷንም ስላገለለች በዛ ደረጃ በአንድ ሀገር ለሰላምና መረጋጋት ጠንቅ ነው ብሎ በአፍሪካ ህብረት ተመሳሳይ አቋም የያዙ በኤርትራ ላይ ነው። ያን ያደረገበት ምክንያት ኢትዮጵያ በተደጋጋሚ ለሰላም ያላትን ዝግጁነት ማሳየት ስለቻለች ነው። ኢጋድ ይህንን አቋም ደግፎ ሲቆም ፕሬዚደንት ኢሳያስ የሚመሯት ኤርትራ የአካባቢው የትርምስ እንጂ የሰላም ምንጭ አለመሆኗን ማሳየት ስለተቻለ እና አልጀርስ ስምምነት ውስጥ የሚባል ተፈጻሚነት እንዲኖረው ትልቅ አስተዋጽኦ ያደረጉት አሜሪካ ነበረችበት፣ ግን የአፍሪካ ህብረት ነው ትልቁ ሚና። የአፍሪካ ህብረት ነው የሁሉ እንቅስቃሴ የአፍሪካ ህብረት ነው ትልቁ ሚና። እና ጠቅላይ ሚኒስትር አብይ ኢሳያስ ጋር ለምን ታረቁ የሚል ሰው የለም። እንኳንም ታረቁ አጋጣሚው ተፈጠረ። አሁን እዛ ጋር ልናነሳው የምንችለው ነገር እርቁ ተቋማዊ መሆን አለበት፣ የግለሰቦች መሆን የለበትም። እርቁ ትራንዛክሽናል፣ ይህን ልሰጥህ ነው፣ ይህንን አድርግልኝ፣ ይህንን አክልሃለሁ፣ ይህን ከክልኝ በሚል ቨልጋር የሆነ ትራንዛክሽናል ነገር መሆን አልነበረትም። በመርህ ላይ መመስረት ነበረበት። ሶስተኛ መነሳት ያለበት እነኚህ እኛ ጋር ሆነው ፍሩስቴከንቲን በመጥፎም በበጎም እኛ ጋር ሆነው የቆሙ ተቋማት ቢያንስ የእነሱን ድምፅ እንኳ አንስማ በዚህ ጉዳይ ላይ ቢያንስ ኢንፎርም ልናደርጋቸው አይገባም። ይሄ ነገር ሲደረግ ኢጋድ የሚያውቀው ነገር የለውም። ኢጋድ ኢትዮጵያን ደግፎ በኤርትራ ላይ ማዕቀብ እንዲጣል አድርጓል።
አፍሪካ ህብረት ኢትዮጵያን ደግፎ በኤርትራ ላይ በታሪኩ አርጎት ማያቅ ማዕቀብ እንዲደረግ በሙሉ ድምጽ ለተብርሰት ድርጅት ጸጥታ ምክር ጥያቄ አቅርቧል። ሶስነት እንፈራረማለን ሲሉ ስምምነቱ የተደረገው የት ነው? ጀዳን የተደረገው። ጀዳ ሲደረግ ማለት ቀደም እንደተባለው ለጎረቤቶቻችን ለአፍሪካ ቅድሚያ የመስጠታችን ሚስጥር በክፉም በበጎም አብሮን የሚኖሩት እነሱ ስለሆኑ አብሮም የሚሆኑት ውሳኔዎቻችን የሚደምቁት በዚህ መንፈስ ስለተደረጉ ነው። በኢጋድ ዙሪያ የምንሰራው ስራ ለጅቡቲ የተለየ ፍቅር ለገሌት ከነዚህ ጋር ነው የምንኖረው። ጅቡቲ ውስጥ የሚፈጠር ችግር እኛን የሚያመሰናል። ኢትዮጵያ ውስጥ የሚፈጠር ችግር ኬንያን የሚያመሳታል። በዚህ መግባባት ላይ ተመስርቶ በጋራ እናድጋለን በሚል መንፈስ ከዛ አልፈን ደግሞ በኢጋድ ደረጃ የምናሳየው አንድነት ለአፍሪካ አንድነት ፖለቲካዊ ይሁን ኢኮኖሚያዊ አንድነት ትርጉም ያለው ሚና ይኖረዋል ብለን ነው ስንንቀሳቀስ የኖርነው። ስለዚህ በዚህ ጉዳይ ላይ ስቴክ ያላቸው በዚህ ጉዳይ ላይ በኢትዮጵያና በኤርትራ መታረቅ ረጅም ጊዜ የለፉ ኢጋድና አፍሪካ ህብረት በዚህ ጉዳይ ላይ ለወሬ አትሊስት ይሄ የሆነ ነው ተብሎ ሊነገራቸው አይገባም ነበር ወይ? እንደ ማንኛውም ሰው በኢንተርኔት ነው የሰሙት። ስለዚህ ጀዳ ሲሄዱ በዛ በወቅቱ የአፍሪካ ህብረት ሊቀመንበር የነበሩት ፖል ካጋሜ እንግዲህ እንደ ምክትል ፕሬዝዳንት ሆነው ኢትዮ ኤርትራን ለማስታረቅ ብዙ ጥረት አድርገዋል። ፖል ካጋሜ ያኔ የአፍሪካ ህብረት ሊቀመንበር ነበሩና ተጋብዘው ነበረ በሳውዲዎቹ። ሳውዲዎቹ ጊዜ ርስታቸው ያው የአፍሪካ ህብረት ሊቀመንበር ለእንትኑም ቢሆን ለስነ ስርዓቱ ቢጠራ ብለው ለስነ ስርዓቱ ይጠራ ተብለው ተጋብዘው እሳቸው ራሳቸው ይሄ ነገር በዚህ ጉዳይ ላይ ውሳኔ ከመስጠት በፊት ልነጋገርበት የአፍሪካውያን እርቅ እንዴት ነው መካከለኛው ምስራቅ በጉዳዩ ላይ ቀጥታ ግንኙነት ጋር የለው ወገን እንትኑን የሚሰሙት እሳቸው እንደ መልካም ዜና ሳይሆን እንደ መርዶ ነው። በዚህ ጉዳይ ላይ ውሳኔ ከመስጠታቸው በፊት ፕሬዚደንት ኢሳያስ አልገኝም ስላሉ ምክንያቱም ሌላ ሰው እንዲገኝ አይፈልጉም። የፕሬዚደንት ኢሳያስ ፍላጎት ኢጋድ መፍረስ አለበት፣ አፍሪካ ህብረት አክብሮት የላቸውም፣ እነዚህን ተቋማት አይፈልጉም። ምክንያቱም ግንኙነት ቅድም እንዳልኩት ፐርሰናል ግንኙነት ነው መመስረት የሚፈልጉት። የአሜሪካ የኤርትራ መንግስት የሚያውቀው ነገር የለም ዝርዝር ውስጥ ከገባል ፕሬዚደንት ኢሳያስ የሚያውቁት ነው። ስለዚህ በኢትዮጵያ ውስጥ ከኤርትራ በተለየ መልኩ ስንሰራው የነበረ ነገር ምንድን ነው? የሆኑ ውሳኔዎች ሲወሰን ጠቅላይ ሚኒስትር መለስ ወይም ጠቅላይ ሚኒስትር ኃይለማርያም የወሰኗቸው ውሳኔዎች ቢያንስ ተቋማዊ በሆነ ደረጃ የሚያልፉ ናቸው። በዛ ደረጃ ነው ቀጣይነትም ሊኖራቸው የሚችለው። ስለዚህ አዲስ ነገር ማስጀመር ስላለባቸው ጠቅላይ ሚኒስትር አብይን እንዳይገኙ ከለከሉ ማለት አልገኝም አሉ ማለት ነው። ስለዚህ በዛ ምክንያት ሳውዲዎቹ ፕሬዚደንት ፖል ካጋሜ እንዳይገኙ ድጋሚ ደብዳቤ ጻፉላቸው። ይሄ በኢትዮጵያ የአፍሪካ ህብረት መናር የኃይለ ስላሴ እኮ አገር ነች። ኃይለ ስላሴ ብዙ የአድሃሪ ነገር ሊኖራቸው ይችላል። በአፍሪካ ህብረት ላይ ትልቅ ሚና ነበራቸው አይደለም እንዴ? መንግስቱ ኃይለ ማርያምም የራሱ ድርሻ ነበረው። በዚህ ደረጃ አፍሪካን ወደ ጎን ትቶ አለኝ የሚለውን ስምምነት ሌላ ቦታ ያደረገ አፍሪካንም ለማስታወቅ ፈጽሞ ያልደፈረ መሪ መንግስት ተፈጥሯል ነው። ስለዚህ ለምንድን ነው ተሰሜ የነበረችው ኢትዮጵያ ሲባል የምታወራውን የምትሰብከውን የምትሰራ በተግባር የምታውል አገር መሆን ስለቻለች ነበር። ያ ማለት ሁሉም ነገር አልጋ ባልጋ ነበር ማለት አይደለም። ችግሮች ነበሩ፣ በአገር ውስጥ ከተሰሩ ስራ ችግሮች አልነበሩም ማለት አይደለም። ዋናነት ግን የዲፕሎማሲ የተሰሜነት ምንጭ የሚባለው አገር ውስጥ የምንሰራቸው ስራዎች፣ ከጎረቤቶቻችን ጋር የምንሰራቸው ስራዎች ከነ ብዙ ችግሮቻቸው ርዕሶች አይነሱም። በኬንያና በኢትዮጵያ ማለት አይደለም። አንፎርቹኔትሊ በኤርትራና በኢትዮጵያ መሀል እኮ ለረዥም ጊዜ የቆየ ኖር ኖ ፒስ ሲቹዌሽን ጦርነትም አላስፈላጊ የሚባል ጦርነትም አላስፈላጊ የምንለው መሆን አልነበረበትም በሚል ካልሆነ በስተቀር ከአግሬሽን አንጻር መከላከል የነበረብን ጦርነት ነው ተደርጓል። ስለዚህ ከዚህ አንጻር በየዓለም መድረክ ውስጥ ኢትዮጵያ የነበራት ተሰሚነት ይሄ ፖሊሲ ላይ ትኩረት ያደረገ ስራ ስለተሰራ ነው የነበረው። አሁን ግንቦት 20 አሁን መለስ ብለህ ስታየው የኢንዲቪጁዋልስ ፐርፎርማንስ እንደተጠበቀ ሆኖ የስዩም ጥረት የግሉ ጥረት እንደተጠበቀ ሆኖ ስዩም ጠቅላይ ሚኒስትር መለስ ወይ ጠቅላይ ሚኒስትር ኃይለ ማርያም የሆነ ባሉት ቤተ ክርስቲያን ላይ በሰጡት ምክር ላይ ተመስርቶ ስራ እየሰራ ቢሆን ኖሮ የኢትዮጵያን ተሰሚነት ሊያረጋግጥ አይችልም። በሚታወቅ ሮድ ማፕ ላይ ተመሰረተ የኢትዮጵያን ጥቅም በደንብ በተነተነ ፖሊሲ ላይ ተመስርቶ ስራ ስለተሰራ ነው። ስለዚህ ይሄን የዚህ ውጤት ባለቤት ከምንም ነገር በላይ ይሄንን ስርዓት ለመለወጥ ያለፈውን ስርዓት ለመለወጥ በተደረገው እንቅስቃሴ ውስጥ
በህገ መንግስት ላይ ተመስርተን አዲስ የተከልነው ስርዓት እነኚህን ነገሮች እንድናደርግ ስላስቻለ ነው በሚል መወሰድ መቻል አለበት። የኢትዮጵያ ተሰሚነት ምንጭ ፖሊሲዎቿን ተግባራዊ አድርጋ ጎረቤቶቿን በጎኗ አሰልፋ በአፍሪካ ደረጃም የአፍሪካ ድምጽ መሆን እንደምትችል በፖሊሲዎቿ ተግባራዊነትም በየመድረኩ በመታሳየው ጥብቅናም ቢሆን ማረጋገጥ የቻለች ስለነበረች ነው። ያነሳው ነጥብ አሁን ምንድነው ያለንበት ሁኔታ የሚለው ሰፋ ያለ ትንታኔም ብዙ የሚፈልግ አይመስለኝም። ቀደም እንዳልነው ኢትዮጵያ ባለፉት 29 አመት ማለት ነው ውስጥ የነበሯት 3 ጠቅላይ ሚኒስትሮች ናቸው። የኢትዮጵያ ሰክሰስ የ3ቱ ጠቅላይ ሚኒስትሮች የግል ብቃት ለሰክሰሱም ለስኬቱም ለውድቀቱም የተወሰነ አስተዋጽኦ ሊኖረው ይችላል። በዋናነት በፖሊሲ ላይ እስከተመሰረተ ድረስ የኢትዮጵያ ተሰሚነት ቢያንስ ስኬት ምንጮች የጠቅላይ ሚኒስትር መለስ ብቃት እንደተጠበቀ ሆኖ ጠቅላይ ሚኒስትር መለስ የቱንም ያክል መጽሐፍ ቢያነቡ የቱንም ያክል መተንተን ቢችሉ ያወጧቸው ፖሊሲዎች ቅድም አስዩም እንዳነሳው የአረንጓዴ ልማት ስትራቴጂው በሚሊዮኖች የሚቆጠሩ ዜጎችን ከድህነት ባያወጣ ኖሮ የአቶ መለስን የመተንተን ብቃት ለመስማት ብሎ ጂኤት ስብሰባ ላይ የሚጠራቸው አንድ መሪ አይኖርም። በእንደዚህ አይነት መንገድ ስለማይሰራ የጂኤት ጂ ሰባት ጠቅላይ ሚኒስትር ኃይለ ማርያም ጋር ሄጄ አውቃለሁ። ጂ ሰባት ማለት ኢትዮጵያ ምን ሀሳብ አላት እየተባለ የአፍሪካ ህብረት ሊቀመንበር አልነበሩ አለ። ከኢትዮጵያ ከነዚህ ፖሊሲ ከሚቀዳው ሰክሰስ ነው ጠቅላይ ሚኒስትሩ የሚከበረው። አሁን ባለው ሁኔታ የሚገባኝ አንደኛ ሮድማፕ የለም። በምን እንደምንመራ የሚታወቅ ነገር የለም። መደመር የሚባል ጨዋታ አለ። መደመር ስለ ውጭ ጉዳይ ፖሊሲም ስለምንም ያወራቸው ወሬዎች ለእኔ ጨዋታ ናቸው። ዝም ብሎ እንደ አንድ ስልጣን ላይ ያለ ሰው መጽሐፍ ጽፏል ተብሎ መነሳቱ ቅድም ልክ እንደ ኖቤል ሽልማት ጥሩ ነው ልትል ይችላል፣ ግን ምን ቁም ነገር ነው? የኢትዮጵያ በሰላምና በደህንነት የሚሰሩ ሚኒስቴር መስሪያ ቤቶች አሉ። የውጭ ጉዳይ ሚኒስቴር፣ የሀገር ውስጥ ምንድን ነው የብሔራዊ መረጃና ደህንነት፣ ፖሊስ፣ መከላከያ። እነኚህም በተቀናጀ መልኩ ለማሰራት የሚያስችል ዋይት ፔፐር ተጽፎም ከሆነ እኔ ትልቅ ነገር ነው የሚሆነው። እንደዛ የሚባል ግን የለም አሁን። ምክንያቱም የኢትዮጵያን አጠቃላይ የደህንነት ኮንሰርንስ በእንድ ጥሩ ሲነርጂ ፈጥረህ ነው እንትን የምትለው። ሶ መደመር በዚህ መልኩም እንኳን ሊቀርብ የሚችል ነገር አይደለም። አንደኛ መደመር የሚባለውም ሀሳብ የልማታዊ ዴሞክራሲያዊ አስተሳሰብ ግንቦት 20 ያመጣልን ድሎች ብለን እንደ መነሻ ያልናቸው መስመሮች አስተሳሰቦችን ኔጌት ከማድረግ ነው የሚጀምረው። እነሱን ለመቃወም የሚያስችል ምንም አይነት ሰብስታንስ ሳይኖርህ እነሱን በመቃወም ነው የሚጀምረው። ለምሳሌ ጠላት የሚባል አያስፈልግም። ወዳጆች አንድ የሚያነሱት ከውጭ ጉዳይ እንትን አንጻር የድሮ የውጭ ጉዳይ ብሔራዊ የውጭ ጉዳይ ግንኙነትና ብሔራዊ ደህንነት ፖሊሲና ስትራቴጂ አገሮችን ይጠቅሳል ይላል። እዛ ውስጥ ሀገሮችን የሚጠቅሰው ከኢትዮጵያ ጋር ሬሌቫንስ ካለው ድረስ እነኚህ ሀገሮች ጋር ያለን ግንኙነት መመሰል አለበት፣ እንደ ማሳያ የሚያመጣቸው ሀገሮች አሉ። ቅድም አምባሳደርም እንዳነሳው እገሌ ጠላቴ ነው የሚል የለም፣ የልማት አጋሮቻችን ነው የሚለው። የልማት አጋሮቻችን ድህነትን ለመታገል በምናደርገው እንቅስቃሴ ውስጥ 10 ግራምም 100 ግራምም የሚያዋጡ እስከሆኑ ድረስ እሱ እንጠቀማለን፣ አሟጠን እንጠቀማለን። ግን ሉዓላዊነታችንን አስይዘን አይደለም። ኢህአዴግ የመራው ጠቅላይ ሚኒስትር መለስ የመራው መንግስት እርዳታ ለመቀበል ሲባል እጅ የሚጠመዘዝበትን እድል ፈቅዶ አያውቅም። እርዳታችሁ መቅረት ይችላል። ይህን እኔ የምለው አይደለም፣ ማንም የሚመሰክረው ነው። ወርልድ ክላስ ሰዎች ኖ የሚያምኑበትን ይሰራሉ፣ የማያምኑበትን አያደርጉም ብሎ ነው የሚመሰክሩት። ምክንያቱም የአቶ መለስ ስራ በዋናነት ድፍረታቸው የሚመነጨው ክሊየር ካረጉት ወረቀት ነው፣ ዲፋይን ካረጉት ጠላት ነው። ድህነትን ለመዋጋት እስከጠቀመኝ ድረስ ይሄንን ቀጫጫ ገበሬ በሌና ያማክራለሁ አሉ። እንደዚህ አይነት ነገር ሲገጥመኝ፣ አንድ ቀጫጫ ገበሬ እንደዚህ አይነት ችግር ሲገጥመው፣ እንደዚህ አይነት ኢንጀስቲስ ሲገጥመው ምን ይመልሳል ብዬ እዛ ነው መልሱን የማገኘው ነው የሚሉት እሳቸው። ሶ የእነዚህን ቀጫጫ ገበሬዎች ህይወት ለመታደግ የተቀረጹ ፖሊሲዎች ናቸው አካሄድህን የሚወስኑት። የውጭ ጉዳይ ፖሊሲያችንም
ከነዚህ አስተሳሰቦች የሚመነጭ ነው የነበረው። ከዩናይትድ አረብ ኤምሬትስ ጋር ያለን ወዳጅነት ትርጉም የሚኖረው የነዚህን ቀጫጫ ገበሬዎች ህይወት፣ የነዚህ አዳፋ ልብስ የለበሱ እናቶች ህይወት ከመቀየር አንጻር ብቻ ነው ዲፋይን መድረግ አለ። በግልጽ እና መደመር ሁሉንም ወዳጅ ለማድረግ ይሞክራል። ቢካውዝ ዴፕስ የለውም። እኔ ስለ መደመር ለማውራት ፈልግ አይደለም። ሲሪየስሊም የአስተሳሰብ አንድነት ባለው ሰው ስለ መጻፉም እርግጠኛ አይደለም። ለማንኛውም እነኚህ ተቋማት በተቀናጀ መልኩ መስራት የሚችሉት በአንድ ሰውዬ ካሪዝማ ላይ ተመስርተው አይደለም። የተቋቋሙለትን አላማ በሚገባ የሚረዱ ከሆነ ነው። ለዛ ነው ስለ ፖሊሲዎች ስናወራ ኢንተርፌስ አላቸው። ጸረ ደህንነት የግሪን ግሮዝ ስትራቴጂያችን እና የውጭ ጉዳይ እና ደህንነት ስትራቴጂያችን በሰብጀክት ማተር የሚያገናኝ ነገር ያላቸው አይመስልም፣ ግን እዚህ ኢንተርፌስ አላቸው። ኢንተርፌሳቸው የሚመነጨው የሚሽከረከሩት የዚህን አዳፋ ልብስ የለበሰ አርሶ አደር ህይወት ከመቀየር ጋር ብቻ ስለሚያያዝ ነው። ይሄ ነው መነሻውም መድረሻውም። ሶ አሁን ፖሊሲ የሚባል አለ ነው የለንም። ፖሊሲ የሚመስል መልእክት ተላልፎም ከሆነ ያ መልእክት አላማው ያለፈውን ከማብጠልጠል በዘለለ ቫሊድ አማራጭ አዲስ አማራጭ ይዞ የመጣ ነገር እኔ ግብጽ ጋር የመጀመሪያ ጉብኝት እንደተደረገ ስለ ግብጽ የተነገረን ነገር ለራሴ ያስገርመኛል። ስለ ግብጽ አይመስልም። ግብጾች 4000 ዓመት ሙሉ ከአባይ ጋር በተያያዘ ኢትዮጵያ እንደ ጠላት ሲፈርጁ የኖሩ ሰዎች ናቸው። ቱ ቢ ፌር ቱ ዘም ድንገት አሪፍ መሪም እንኳ ቢያገኙ 4000 ዓመት የተማሩትን ኢትዮጵያን የመጠርጠር አባዜ በአንድ አዳር ይተውታል ማለት አይደለም። በእኛ ጠቅላይ ሚኒስትር በኩል ግን ያኔ የነበረው በቃ አከተመኩ፣ ዋናው ፍቅር ነው፣ ፖዚቲቭ ኤነርጂ ካወጣህ ሌላውንም። እኔ እንደዚህ አይነት ሰበካዎች ትክክል ቢሆኑ ደስታውን አልችለውም ነበር። አይደሉም ነው ዩናይትድ አረብ ኤምሬት በጠቅላይ ሚኒስትር ኃይለ ማርያም ጊዜም በጠቅላይ ሚኒስትር መለስ ጊዜም ግንኙነት ነበራቸው። ግንኙነታቸው ገንዘብ የሚሰጡ ከሆነ ኢንቨስትመንት የሚያደርጉ ከሆነ እነዚህ ሁሉ መቃኘት ያለበት የኢትዮጵያን ሉዓላዊነት ግምት ውስጥ ባስገባ አት ሴም ታይም ደግሞ እነዛ አላማዎቻችን የምንላቸው ነገሮች በደንብ ባስከበረ መልኩ ነው የሚሆነው። ግን ኢትዮጵያን በሚመለከት ያላቸው የተሳሳተ የሚሆን ያሰቡበት ሪዲንግ እንዲቀየር መስራት አለብን። ምንም ጥያቄ የለውም። በጠቅላይ ሚኒስትሩ ፐርሰናል ምንድን ነው የሚባለው ካሪዝማ ላይ ተመስርቶ በአንድ አዳር ፍቅር በፍቅር ሆነናል ብለህ የምታምን ከሆነ ወይ ኢትዮጵያንም ወይ አካባቢ ነው አታውቅም ማለት ነው። ይከባድ ነው። ፖሊሲም የለም የሚታወቅ። ቅድም እንዳልኩት አቶ መለስ ፐርሰናል ብቃት ላይ ብቻ እንደማይመሰረት የምታውቀው ጠቅላይ ሚኒስትር መለስ ጠቅላይ ሚኒስትር ኃይለ ማርያም ስልጣን ላይ እንደወጡ G7ና G8 አሁንም እንጠራ ነበረ የአፍሪካ ህብረት ሊቀመንበሮች ሳንሆን ያ ፖሊሲ ቀጣይነት ስለነበረው ሰው ያ የሚያስረዳ እኔ አስታውሳለሁ። G8 2016 ሰኔ አንድ ቀን ስብሰባ ነበረ። በአጋጣሚ እኔ ከሳቸው ጋር የገቡት በጸጥታና በግሪን እንትን ጉዳይ የG7 መሪዎች አሉ። ያኔ ራሻ እንድትወጣ ተደርጓል G7 ተብሎ። ከዚህ ሁሉ መሪዎች መሀል የኢትዮጵያ መሪ ፕሬዚደንት ኦባማ ናቸው ቼር የሚያደርጉት። ፕሬዚደንት ኦባማና አንጌላ መርኬል የኢትዮጵያ መሪ በሁለቱ ጉዳዮች ላይ ሰፋ ያለ ማብራሪያ እንዲሰጡናል ማለት ዌር ኮት ኦፍ ጋርድ ተዘጋጅተናል። ይነዝም ይብዛ በዛን ሰዓት የእኛ ያኔ የነበሩት ጠቅላይ ሚኒስትር አይ ምን እንደምል ግራ ገባኝ ሊሉ አይችሉም። ኦልሬዲ ፖሊሲ አለ ፕራክቲስ አለ የሚባል ነገር አይጠፋም። እዛ መድረኮች ላይ የምንጠራ የነበረው በተግባር ማሳየት የሚያስችለን ፖሊሲ ቀርጸን ተግባራዊ ማድረግ ስለቻለን ነው። ያ አንድ ነገር ነው። አሁን ፖሊሲውም የለም። ሁለተኛ ደግሞ ብቃቱ ይኑር አይኑር ሳይታወቅ በአንድ በሆነ ፖለቲካዊ አጋጣሚ ኮሪደርስ ኦፍ ፓወር ላይ ባሉ ጠቅላይ ሚኒስትር ፍላጎትና ህልም ላይ የተመሰረተ እንቅስቃሴ ነው የደረገው። እሳቸውን እንዳለመታደል ሆኖ እዚህ አካባቢ ከዚህ አካባቢ ይልቅ ራቅ ያለው ነው በጣም እንትን የሚላቸው። ስለዚህ የኢኮኖሚ ኦሪንቴሽናችንን ሲገልጹ አማካሪ የኢኮኖሚ አማካሪ ተብሎ የሚመጡት ባይዘ በኒዮ ሊበራል አስተሳሰብ ይመራሉ የሚባሉ ሀገሮች ዘንድ በጣም አክራሪ የሚባሉ ሰዎችም ጭምር ነው አሁን ኢትዮጵያን እየመከሩ ያሉት።
ሪካርዶ ሆዝማን የሚባል ሰው ያለ በማንኛውም ስታንዳርድ ኢቭን ዌስተርነሮቹ እንደ በጣም አክራሪ ነው የሚቆጥሩት። በዛ ደረጃ ኢትዮጵያ ሊመክር የሚመጣ ሰው ስታይ ምን ያክል ኢትዮጵያ ችግር እንዳልሆነ ነው የሚያሳየው። ሶ በዓለም መድረኮች ደረጃ ለምን G8 በቀር G8 ይቅርብኝ መጽደቁ ይቅር በወጉ እንኮነን ኢጋድ ሲሪየስ ሊወስደናል ወይ? አሁን ወሰደ ኢጋድ ቀደም እንዳለው ቀፎ ቀርቷል። እኔ ቢያንስ አንድ የሶማሌ ሚኒስትር ያለኝ ለእንትን የሚበቃ አይደለም፣ ለእንደዚህ አይነት መድረክ ውይይት የሚበቃ አይደለም። የእኛን መሪዎች የሚገልጹበት ቋንቋ አስደንጋጭ ነው። በዛ ደረጃ በዚህ አጭር ጊዜ ውስጥ ቅርብ ምሳሌ እነግርሃለሁ። የሙሴ ቢሄ አብዲ የሶማሊላንድ ፕሬዚደንት ናቸው። ሶማሊላንድ ላለፉት 30 ዓመታት ኢንዲፔንደንት ነን ብለው ግን ሪኮግናይዝ ሳይደረጉ ይኖሩ ናቸው። ግን አሜሪካኖችም እኛም የምንከተለው ዱዋል ትራክ አፕሮች ይባላል። እነሱ ጋር መስራት ባለብን ኤሪያ ላይ እንሰራለን። ሪኮግኒሽኑን ግን ለሞቃዲሾ ላለው መንግስት እንሰጣለን። ግን ሞቃዲሾ ያለው መንግስት አቅም እንደሌለው ይታወቃል። በኃይል ሶማሊላንድን ማስገበር አይችልም። በኃይል ፑንትላንድን፣ በኃይል ጁባላንድን ማስገበር አይችልም። ስለዚህ እኛ እንደ ሀገር ቅድም አምባሳደር እንዳነሳው ጠቅላይ ሚኒስትር አብይ ሲሪየስ ቢሆኑ ፋርማጆ ወዳጄ ናቸው ይላሉ። ፋርማጆ በኃይል አንድን አካባቢ በኃይል ለማስገበር ኃይል ሊኖር ይገባል። ኃይሉ የወታደራዊ አቅም ሊሆን ይችላል፣ ወይም ደግሞ ሶማሊላንድ ያሉ ዜጎች በመጣልን የሚሉ መሆን ይችላል። ሞራል የበላይነት ሊኖር ይገባል። ሁለቱንም ሳይኖርህ በኃይል ላስገብር አትልም። ጁባላንድም እንደዚሁ የነበረው ፌዴራል ስርዓት የተቋቋመው ኢንሲፔንት ፌዴራል ስርዓት የሶማሊያን እውነት ያገናዘበ ነው የነበረው በሶማሊያ ውስጥ። ጠቅላይ ሚኒስትር አብይ ኖ ከሞቃዲሾ ነው ሁሉም መመራት ያለበት የሚል ከፕሬዚደንት ኢሳያስ ቅድም ያልከው ከፕሬዚደንት ኢሳያስ መማር ካለብህ ምንም ነገር አለመማር ነው የሚሆነው እንጂ በፍጹም በዚህ ጉዳይ ከፕሬዚደንት ኢሳያስ የምትማረው ነገር አይኖርም። ብዙ ትምህርት እየተወሰደ እንዳለ ግን ማየት ይቻላል። ምንም እሱ ያሳዝናል። ለማንኛውም ይህንን እንደማድረግ ጠቅላይ ሚኒስትር አብይ ሰራዊት ልከዋል፣ ኮማንዶዎች ልከዋል። ጁባላንድ አህመድ ማዶቤ አስሮ ለመምጣት አልተሳካም። በኢትዮጵያ መከላከያ ታሪክ የጎረቤት ሀገር ጉዳይ ውስጥ ገብቶ ሰው አስሬ እመጣለሁ ብሎ ኮማንዶ የላከ ኃይል ይህ ብቻ ነው። ይህ አሳዛኝ ነው። ፋርማጆ የሶማሊያው ፕሬዚደንት ፍቅር አይደለም የሚሰጡ ዝም ብሎ ያው አራዶች ለፉገራ ወንድሜ ሊልሁ ይችላሉ። በእንደዚህ አይነቱ ባልበሰለ መንገድ ሙሴ ቢሄ አብዲ 30 ዓመት ነጻ ነኝ የምትል ሀገር እየመራ ከሞቃዲሾ ባይዞ ታሪክ አለ። በሲያድ ባሬ መንግስት ሶማሊላንድ ላይ የተደረገ ጭፍጨፋ አስደንጋጭ ነው። ገና አልወጣላቸውም። ምክንያቱም እንደ ጎሳ እንትን አድርገውናል ብለው ነው የሚያስቡት። በእነሱ አንደርስታንዲንግ ያኔ የነበረው የመርሃን የዱልባሐንት ግሩፕ እኛ ላይ ሰሜን ሶማሊላንድ ማነው ኖርዘርን ኤሪያ ላይ ያለው ሶማሊላንድ ላይ ያለውን ጎሳ ለማጥፋት ያደረገው ነው ብሎ የሚሉ ስለሆኑ በጣም ትልቅ ነገር ነው ያለው። አሁን ዝም ብለህ አንስተህ ጠቅላይ ሚኒስትር አብይ ልክ ሌላ ቦታ ላይ አድርገዋሉ እንደሚሉት ፋርማጆንና ሙሴ ቢሄ አብዲን ሰርፕራይዝ ሊያደርጉ ሊያሳስሟቸው እቅድ ነበራቸው። ኃይለኛ ጩኸት ነው የተፈጠረው በምስራቅ አፍሪካ ውስጥ። ይህ ሰው የምንነካው ነው። ፈረንጆቹ ኩምባያ ዲፕሎማሲ የሚሉት አለ። ኩምባያ ማለት በቃ ችርስ ችርስ ተባብለህ በቃ በወይኑ ዙሪያ እስኪ ችግራችን እንፍታው የምትለው ነገር። እነኚህ ነገሮች ኮምፕሌክስ ጉዳዮች ናቸው። ኮምፕሌክሲቲውን የሚመጥን ትኩረት ሰጥተ ነው ይሄንን ለመስጠት። በመጀመሪያ ደረጃ ቅድም እንዳልኩ ነው ፖሊሲው መጀመሪያ እንደፍረስፍረስ መኖር አለበት። ፖሊሲውን ለማስፈጸም ኃላፊነት የተሰጣቸው ተቋማት የናሽናል ሴኩሪቲ ኢንስቲትዩሽንስ የሚባሉት የውጭ ጉዳይ ሚኒስቴር ቀዳሚው ነው፣ ብሔራዊ ደህንነት፣ መከላከያ፣ እነኚህ መናበብ መቻል አለባቸው። ይህን ለማናበብ የሚያስችል ወረቀት ባላስቀመጥክበት፣ ይህን አሰራር ባላዘረጋበት ምክንያት ውጭ ጉዳይም የራሱን መንገድ ይሄዳል። ቅድም እንደተባለው ጠቅላይ ሚኒስትሩ ለዲፕሎማቶች ሰብስበው ኮሪያና እንትናን አስታርቃለሁ ብለዋል። ያ አሁን ቀልድ ነው ይመስለው፣ ግን ኖቤልም ከዛ በኋላ ስለተሸለሙ ሜቢ የገመቱበት ምክንያት ሊኖር ይችላል። ግን አምባሳደር ስዩም እንዳለው እንትናንና እንትናን ማስታረቅ ነው ዋናው ትኩረት ወይስ በሎካል ደረጃ? ምክንያቱም ክብራችን የሚመነጨው አገር ውስጥ ማረጋጋት ከመቻላችን ነው። የኢትዮጵያ መከላከያ ሰራዊት አሁን ባለው ቁመና የሚሊሻ ስራ እየሰራ በየሰፈሩ ኮማንድ ፖስት እየተባለ የሚሊሻ ስራ እንዲሰራ እየተደረገ ይሄ ድንበር እንዲያስጠብቅ በዓለም አቀፍ ደረጃ ኤግዘምፕለር የሚባል ኃላፊነት የተወጣ ተቋም አሁን ወደ ሚሊሻነት የወረደበት ሁኔታ አለ።
በትንሽ በትልቁ ግጭት ውስጥ ንገባ እየተደረገ የትኛው ወታ ነው የኢትዮጵያ ሰራዊት አሁን የሰላም አስጠባቂ ላክልኝ ብሎ ሊጠይቅ የሚችለው? ምክንያቱም በአገር ውስጥ ደረጃ ያለን እንደ ተቋም ያለን ተቀባይነት አደጋ ላይ በጣልክበት ሁኔታ በምንም ስሌት ምክንያቱም ባለቤት ካቀለለው አሞሌ ባለዳ ይቀበለው ነው ይባላል። በዛ ደረጃ ነው ሰው ለምንድን ነው ተሰሚነት ያላገኘ ነው የጂ8 ነው የጂ20 ይቅርብን። የጂ20 ጠቅላይ ሚኒስትር አብይ ጽፈው ነበረ ደብዳቤ። ብዙ ሰው ግራ የሚያጋባ ነው ማለት መጻፍ ጥሩ ነው መልካም በዓል መልካም ስብሰባ ምናም ብለ ግን አጀንዳ ያለው ሰው ነው እንደዛ የሚያደርገው እና ያቀረቡት ጥያቄ ነበረ። ጥያቄው ማቅረባቸው ኃጢአት ነው ብያለም ነው ግን speaks volumes ምን ያልንበትን ደረጃ ሳቸው 150 ቢሊዮን በኮቪድ ምክንያት እዳ ቀንሱልን ወስ አሁን ይሄ የአፍሪካ ኢኮኖሚ ኮሚሽን ጽፈት ቤትን ኮንሳልት አላረጉም። ቢያንስ የአፍሪካ ህብረት ሊቀመንበር አሁን የሳውዝ አፍሪካው ፕሬዝዳንት ናቸው። ሳውዝ አፍሪካው ፕሬዝዳንት ደግሞ ትልቅ ሀገር ብሪክስ ውስጥ አባል የሆነች ሀገር መራሉ የሚል ሰው ያላቸው ጉዳዩ እሳቸው ነው መሆን ያለበት። ሶ በዚህ ደረጃ ቢያንስ እንኳ አፍሪካ ወንድሞቻችን በቀላሉ ኮንሳልት በማድረግ ልትዘለው የምትችለውን ዲፕሎማቲክ ባክላሽ በእንደዚህ አይነት ችኩልነት ነው የሚባለው መግለጹ በጣም ከባድ ነው። በመርህም በምንም ላይ የተመሰረተ ስራ የማይደረግ ግን ደግሞ ይኑር አይኑር በማይታወቅ ብቃት በፐርሰናል ካሪዝማ ላይ ተመስርተ ፐርሰናል ካሪዝማ ኢትዮጵያውያንን ሊያማልል ይችላል። የተወሰኑ ወጣት ኢትዮጵያውያን ግን በተግባር ካልተረጋገጠ ኢትዮጵያውያኑም አሁን እንዲያሳዩ እንዳሉት ይሄ ድራማ አይቆምም እንዴ ማለት ጀምረዋል። ነጮቹ ከቅድም እንደተባለው ከጂኦፖለቲካዊ ጥቅም አንጻር የሚፈልጉ ነገር ሊኖር ይችላል ግን ዝም ብሎ ፐርሰናሊቲ እንደ በቃ በመኖሩ ያደምቃል ተብለህ ልትጠራ አትችልም። የምታሳየው ለመድረኩ የሚመጥን የፖሊሲ ሀሳብ ልታመነጭ የምትችልበት እድል መኖር መቻል አለበት። ያ የለም ነው ያ በሌለበት ሁኔታ ጠቅላይ ሚኒስትር አብይ ኢትዮጵያን ወክለው የሚጠሩበት ምክንያት የለም። ኢትዮጵያ ድሮም የተወከለችው ነጮቹ በእነዚህ መድረኮች ላይ በሚያነሷቸው አጀንዳዎች ዙሪያ ፖሊሲ ቀርጻ ተግባራዊ አርጋ ለውጥ ማሳየት መቻሏን ማረጋገጥ ስለተቻለ ነው። ያን ባላረክበት ሁኔታ ምንም ተቀባይነት ተሰሚነት ይባል ነው። የሚያሳዝነው ግን የተሰሚነትና የተቀባይነት ተቃራኒ እየገጠመን መሆኑ ነው። በሪጅኑ ሳይቀር በዚህ ሪጅኑ ሳይቀር የምናደርጋቸው በጣም አማቸርሽ የሆኑ እንቅስቃሴዎች የብዙ ጎረቤቶቻችንንም ምንድን ነው ጸጉር እያስቆሙ መሆኑ ነው የሚያሳስበኝ እንጂ ተሰሚነትማ ያው እንደ ጽድቅ ነው። ጽድቁ ይቅር በወጉ እንኮነን።